ባለሙያዎቹ ፒውርሊ ከፖለቲካ ነፃ የሆኑ አይደሉም፣ በባለሙያዎች እየተመራ አይደለም የሚል እምነት አለ። ፍትሐዊነት የጎደለው ስለሆነ መንግስት ይህን አውቆ አጠቃላይ ውጤቱ እንዲሰረዝ እንጠይቃለን ነው። በራቸው ዘሪሁን እባላለሁ። ከደብረ ማርቆስ ዩኒቨርሲቲ መምህር ነኝ። በእውቀት ሲሳይ እባላለሁ። በደብረ ማርቆስ ዩኒቨርሲቲ የጆርናሊዝም እና ኮሚኒኬሽን መምህር። በዛሬው ቀን የደብረ ማርቆስ ዩኒቨርሲቲ መምህራን ወደ አደባባይ በመውጣት ድምጻቸውን ሲያሰሙ ውለዋል እስከ 6 ሰዓት አካባቢ ድረስ። ዋናው ምክንያት የነበረው የ2013 ዓመተ ምህረት የ12ኛ ክፍል ተፈታኞች እንደሚታወቀው ፍትሃዊ የሆነ ውጤት አልተሰጣቸውም። በተለይ በአማራ ክልል ያሉ የ12ኛ ክፍል ተማሪዎች ውጤታቸው እጅግ በጣም ከሚጠበቀው በታች ዝቅተኛ ስለነበረ፣ ይህም ደግሞ በተለያየ መንገድ የተረጋገጠ ስለነበረ በትምህርት ሚኒስቴርም የፈተናዎች ኤጀንሲም ጥያቄዎች ሲቀርቡ ስለነበረ፣ ጥያቄዎች ሲቀርቡ የነበሩት ደግሞ በተማሪዎች፣ በወላጆች፣ ከዛ ቀጥሎ ደግሞ በተለያዩ ቢሮዎች ስህተት መሆኑ ተረጋግጦ ሲጠየቅ ነበረ። ለምሳሌ የአማራ ክልል ትምህርት ቢሮ ኦፊሻሊ ኮሚቴ አቋቁሞ ስህተት እንዳለ ስለተረጋገጠ ጥያቄዎችን የሚጠይቅ ማንኛውም ጥያቄ የሚጠይቅ ለጥያቄዎች ደግሞ መልስ እንዲያዘጋጁ ለፈተናዎች ኤጀንሲ ኮሚቴ አቋቁሞ ልኳል። ሁለተኛ፣ የአማራ ክልል መንግስት ኦፊሻሊ የዩኒቨርሲቲ መግቢያ ቀን እንዲራዘም፣ ችግሩ እስኪፈታ ድረስ እንዲራዘም ትምህርት ሚኒስቴርን አሁንም ኦፊሻሊ ጠይቋል። ተማሪዎችም የሶሻል ሚዲያውም የተለያየ ሚዲያ ሴክተርም ይህንን ጫና ሲያደርግና በከፍተኛ ሁኔታ ድምፅ ሲሰጠው ቆይቷል። አሁን ደግሞ እንዳየሽው ወደ መጨረሻው አካባቢ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ስህተት እንዳለበት አረጋግጦ ጋዜጣዊ መግለጫ ወጥቷል። እንግዲህ ከዚህ ሁሉ ተነስተን ካረጋገጥን በኋላ የደብረ ማርቆስ ዩኒቨርሲቲ መምህራኖች ተደራጅተን ፍትህ ለ12 ዓመት ሙሉ ለደከሙት ተማሪዎች ብለን ዛሬ ወጥቶ ድምጻችንን ስናሰማ ነበር። ምክንያቱ ይሄ ነው ማለት ነው። በ2013 ዓመተ ምህረት የተፈተኑ ተማሪዎች ፈተና ምዘናን የፈተናነትን በተመለከተ ነው እዚህ ነው ድምጻችንን ማሰማት የፈለግነው። እኛ እንግዲህ እንደ ማስተካከያ እንግዲህ በ1983-84 በሀገሪቷ ውስጥ እንደዚህ አይነት ችግር ይፈጠር ነበረ እና ፈተናዎችን እስከ መሰረዝ ድረስ ሁሉ አሁን አንዳንድ ትምህርት ቤቶች እንደዚህ አይነት በደቦ የሚሰሩ ፈተናዎች ይኖራሉ እና እንደዚህ አይነት ችግሮች ሲኖሩ ፈተናዎች ሁሉ ይሰረዛሉ እና በእኛ አሁን እንትን ያልነው ችግር ያለባቸው በደንብ ተተንትነው እስከ ትምህርት ቤት ድረስ ወርደው ችግር ያለባቸው ትምህርት ቤቶች በደንብ ተለይተው መሰረዝ አለባቸው የሚል እንትን ነው መምህሩ አሁን እንግዲህ ይዞ የተነሳው ማለት ነው። የችግሩ መንስኤ እንግዲህ እኛ አሁን ሁላችንም በእንትናችንም በድምጻችንም የሚያሰማ ነው። ያው የፈተናዎች ኤጀንሲ ከላይ ጀምሮ ባለሙያዎቹ ከፖለቲካ የጸዱ አይደሉም የሚል እምነት አለን እና ባለሙያዎቹ በቃ ፒውርሊ ከፖለቲካ ነፃ የሆኑ አይደሉም፣ በባለሙያዎች እየተመራ አይደለም የሚል እምነት አለን እና ይሄ ገለልተኛ የሆኑ ከፖለቲካ ነፃ የሆኑ ምክንያቱም ትምህርት ከፖለቲካ ነፃ መሆን አለበት እና እዛ ያሉት ሰዎች በደንብ ከዚህ እንትን ነፃ የሆነው እንትን ማለት አለባቸው ብለን ነው የምናስበው። እንደ አቋም ይዘነው ወተን መጨረሻ ላይም 5 የአቋም መግለጫዎችን አስቀምጠናል። በዋናነት ሁለቱን የሚመለከት ነው፣ የፈተናዎች ኤጀንሲንና የትምህርት ሚኒስቴርን። አንደኛ ትምህርት ጥራት፣ በነገራችን ላይ የፈተና ስርቆት የውጤት መበላሸት አሁን ይጀምር አይደለም፣ በዘንድሮ ዓመት በከፍተኛ ሁኔታ ጨምሮ መጠኑ ተበላሸ እንጂ ከዚህ ቀደምም በተደጋጋሚ ፈተና ይሰረቃል፣ አንድ አካባቢ ይሰራል፣ የውጤት መበላሸት አለ። ዘንድሮ በጣም ስለጨመረ ነው የሰው ድምፅ እንደዚህ የወጣው እና በዚህ አይነት የትምህርት ጥራት ሊረጋገጥ አይችልም ብለን ልንጠይቅ የምንችለው በዋናነት ትምህርት ሚኒስቴር ነው የሚሆነው። ፈተናዎች ደግሞ የፈተናዎች ኤጀንሲ ደግሞ እዛ መስሪያ ቤቱ ውስጥ ባሉ የሀገርን ውለታ የረሱ ሰራተኞች ሊኖሩ ይችላሉ። ፈተና በትክክል የማያርሙ፣ የተማሪውን ውጤት የሚያበላሹ
እነዚህን እንዲጠይቁን እንዲጠየቁና መስሪያ ቤቱ አጣርቶ እርምጃ ወስዶ ትክክለኛ የተማሪ ውጤት እንደገና ታርሞ የዘንድ ያሁኑ ውድቅ እንዲደረግ እነሆ አሁን የደብረ ማርቆስ ዩኒቨርሲቲ ድምጽ ሲሰጥ የነበረው በመምህራኖች አማካኝነት ማለት ነው። በርግጥ ያይመለከተኝም የሚል ነገር አለ። እኔ ሁሉም ይመለከተዋል የሚል እምነት ነው ያለኝ። ስለዚህ አንዱ ላንዱ የሚሰጠው እንትን ትክክል አይደለም። ስለዚህ ትምህርት ሚኒስተር በላይ ሆኖ እየመራው እስከሆነ ድረስ ተጠያቂ ነው የሚል እንትን አለኝ። የፈተናዎች ኤጀንሲው ተጠያቂ መሆን አለበትና መገፋፋቱ አይጠቅምም። ምክንያቱም ያው ተማሪዎቻችን ወደፊት የኢትዮጵያ ሀብቶቻችን ናቸው። ስለዚህ በትክክል መመዘን አለባቸው። ስለዚህ እኔ መገፋፋቱ ትክክል አይደለም። ያውን ትላንትናም የኢትዮጵያ ባጠባቂዎች እንትን ያወጣው መግለጫ አለ። ከፖለቲካ ነፃ የሆነ ነው። መልካም አስተዳደር እንደዚህ አይነት ችግሮች ሲነሱ እዛ ላይ ያለውን አልቀበልም ነው የሚለው የፈተናዎች ኤጀንሲ ነው። ይሄ አትሊስት እኔ ራስን ባለማየት የተነሳ ነው የማስበው። እና ችግሮች ካሉ አይ እናያለን እንደዚህ አይነት ነገር ማለት ነበረባቸው። እና ስለዚህ መገፋፋቱ ትክክል አይደለም። ምክንያቱም ተማሪዎች በትክክል የሰሩትን በትክክል መመዘን አለባቸው። ስለዚህ ይህንን ነገር እየገፋፉ አንደኛ ተማሪዎችን በስነ ልቦና በጣም እየጎዷቸው ነው። የሚሰሩ ተማሪዎች በጣም እየተጎዱ ስለሆነ ይህንን መገፋፋቱ ትክክል አይደለም የሚል እምነት ያለኝ። አምስት ወጥ የሆኑ አቋሞችን መጨረሻ ላይ ሰጥተው ነው የተለያዩት አጠቃላይ መምህራኖች። አንደኛው በ2013-14 ዓ.ም የ12ኛ ክፍል የተሰጠው ፈተናና የፈተና ፍትሐዊነት የጎደለው ስለሆነ መንግስት ይህን አውቆ አጠቃላይ ውጤቱ እንዲሰረዝ እንጠይቃለን ነው። ሁለተኛው በፈተናዎች ኤጀንሲ የሚፈጸሙ ተደጋጋሚ የውጤት መዛነፎች በሙያችን ክብር ላይ አላስፈላጊ ጫና እየፈጠሩብን መሆኑ ታውቆ ማስተካከያ እንዲደረግ። ሶስተኛ የተማሪዎች የዩኒቨርሲቲ መግቢያ ውጤት ፍትሐዊ ምዘናን ብቃትንና የሀገርን መጻኢ እድል ባገናዘበ መልኩ መፈጸም እንዳለበት። አራተኛ የተማሪዎችን ውጤት ያላግባብ ከፍና ዝቅ በማድረግና በኤጀንሲው የህዝብን አመኔታ በማጓደል በትውልዱ ላይ ጥቃት የፈጸሙና ሀገርን ላልተገባ የኢኮኖሚ ኪሳራ የዳረጉ ስነ ምግባር የጎደላቸው ባለሙያዎች በህግ እንዲጠየቁልን። አምስተኛና የመጨረሻው የነበረው እንዲህ አይነትና ተመሳሳይ ችግሮችን በሀገራችን ላይ መታየት ከጀመሩ ብዙ አመታትን ያስቆጠሩ ስለሆነ ወደፊትም መንግስት እምነት በመንግስት ላይ እምነት እንዲኖረን መንግስት የተለየ የፈተና አፈታትን ስልት እንዲከተል። እነዚህ ናቸው እንግዲህ ዋና ዋና ነጥቦችና የአቋም መግለጫ ሆነው የተነሱት ማለት ነው። በአስቸኳይ ችግሮች ተለይተው ቅድም እንዳልኩት በአስቸኳይ ተለይተው ተተንትነው እስከ ትምህርት ቤት ድረስ ሊሆን ይችላል። ያ ተተንትኖችን ያለባቸው ተማሪዎች በቃ መሰረዝ አለባቸው የሚል እምነት አለን። በደንብ መፈተሽ አስፈላጊ ሆኖ ከተገኘ ደግሞ ችግር ያለባቸው እንግዲህ ከፈተናው አሰጣጡ ከሚያርመው ማሽንም ከሆነ ደግሞ እንደገና በደንብ ለይተው እንደገና ፈተናዎቹ ቼክ ተደርገው እንዲስተካከሉ ቢደረግ የሚል እምነት ነው ያለኝ።